ኢኳቶሪያል ቢዝነስ ግሩፕ ካሁን በፊት ከሚያስመጣቸው የቮልቮ ከባድ የጭነት ተሽከርካሪዎች የማዝዳ ፒካፖች በተጨማሪ እጅግ ዘመናዊ ከፍተኛ ጥራትና ምቾት ያላቸው የቮልቮ አውቶቡሶች እያስመጣ መሆኑን በታላቅ ደስታ ይገልጻል። ኢኳቶሪያል ቢዝነስ ግሩፕ የሚያስመጣቸው እጅግ ዘመናዊ የቮልቮ አውቶቡሶች ባለ 11 ሊትር ሞተር ቱርቦ ቻርጀር እንዲሁም ኢንተርኩለር የተገጠመላቸውና በኤሌክትሮኒክስ ነዳጅ መቆጣጠሪያ ሲስተም የነዳጅ ፍጆታን የሚቀንሱ ናቸው። በተጨማሪም በኤሌክትሮኒክስ ሲስተም አማካኝነት ማርሽ የሚቀያየር አይሺፍት ጊርቦክስ የተገጠመላቸው በአጭር ርቀት ለመቆም የሚያስችል በኤሌክትሮኒክስ መሳሪያ ቁጥጥር የሚሰራ ፍሬን በተለያየ የጭነት መጠን የአውቶቡሱን አረግራጊ ክፍሎች የሚቆጣጠር የተሳፋሪ ምቾትን የሚጠብቅ እንዲሁም በዳገት ላይ በሚደረግ ጉዞ አውቶቡሱ ወደኋላ እንዳይንሸራተት የሚያደርግ ሲሆን በአውቶቡሱና በመሬት መካከል ያለውን ርቀት በመቀነስ አቅመ ደካማ ተሳፋሪዎችን ያለ ችግር መውጣትና መውረድ የሚያስችሉ ናቸው። ኢኳቶሪያል ቢዝነስ ግሩፕ ለሚያስመጣቸው ተሽከርካሪዎች አስተማማኝ የመላጫ አቅርቦትና የጥገና አገልግሎት በመስጠት የሚታወቅ አንጋፋ ድርጅት ነው። ይምጡና ይጎብኙን። እንደ ፍላጎቶ ይዘዙን። ኢኳቶሪያል ቢዝነስ ግሩፕ